በስልካችሁ ብቻ በቀን $20 $35 እንደኔ አክቲቭ ከሆናችሁ ደግሞ እስከ $50 ድረስ በቀላሉ መስራት እንደምትችሉ ታውቃላችሁ? አታውቁ? የእውነቴን ነው። ይሄ ቪዲዮ ደርሷችሁ የምታዩት ከሆነ በቃ ፈጣሪያችሁን አመስግኑት። እድለኞች ናችሁ። ምክንያቱም እኔ ሁለት ዌብሳይቶችን ተጠቅሜ $1830 ሰርቻለሁ። ያው ላታምኑኝ ትችላላችሁ፣ ግን እኔ ለሱ ግድ የለኝም። ምክንያቱም ምርጫው እናንተ ነው። ወይ እንደኔ በቀላሉ መስራት ወይም ደግሞ ሌሎች ቪዲዮዎች ላይ ጊዜያችሁ ማጥፋት። አሁን ምረጡ። እስካሁን ድረስ ቪዲዮው ላይ ከቆያችሁ እንደኔ መስራት ትፈልጋላችሁ ማለት ነው። ስለዚህ እኔ ለእናንተ የምሰጣችሁ ጊፍት እስካሁን ድረስ ማናቸውም የማያውቁት እና ደግሞ ቢያውቁት ራሱ የማይነግሯቸው ዌብሳይቶች ናቸው። ከፈለጋችሁ ደግሞ ዳውንሎድ አድርጋችሁ በአፕሊኬሽኑ መጠቀም ትችላላችሁ። አስቡት እስኪ እነዚህን ሁለት ዌብሳይቶች ተጠቅማችሁ በትንሹ $20 እንኳን በቀን ብትሰሩ ፓ በወር እኮ $560 ይሆናል። ከዚህ ያለው እናንተ ጨርሱ። ከሌሎች ዌብሳይቶች ለየት የሚያደርጋቸው ግን በፈለጋችሁበት መንገድ ተጠቅማችሁ ብራችሁ ማውጣት ትችላላችሁ። ዌብሳይቶቹ ይህንን ካልኳችሁ፣ አሁን ደግሞ እንዴት ከፍታችሁ እንደምትጠቀሙበት ስቴፕ ባይ ስቴፕ አሳያችኋለሁ። ሁለተኛ ላይ የማሳያችሁ ግን ከሁሉም ይለያል ነው የሚለው። የመጀመሪያው ዌብሳይት ሰርፍ ዶት ቢባላል። ሊንኩን ከስር ዲስክሪፕሽን ላይ አስቀምጥላችኋለሁ። ከፈለጋችሁ ደግሞ ሰርፍ ዶት ቢብላችሁ ሰርች ማድረግም ትችላላችሁ። እዚህ ዌብሳይት ላይ በሶስት መንገዶች ገንዘብ ማግኘት ትችላላችሁ። አንደኛው የዩቲዩብ አድሶች ለ20 ሰከንዶች ስለተመለከታችሁ ብቻ ሲሆን በየቀኑ አዳዲስ ቪዲዮዎችን ስለሚለቁ እናንተ እየገባችሁ ቼክ ማድረግ ብቻ ነው የሚጠበቅባችሁ። ሁለተኛው ደግሞ በኤክስቴንሽን ነው። ይህ ማለት ኤክስቴንሽን ማድረግ የፈለጋችሁበትን ብራውዘር ከመረጣችሁለት በኋላ ልክ እነዚህ ባነሮችን ያመጣላችኋል። ከዛ ቆጥሮ ሲጨር ድረስ ብራችሁን ይከፍላችኋል ማለት ነው። ሶስተኛው እና የመጨረሻው የሰርፍ ድሮት ቢ አፕሊኬሽኑን በማውረድ በሱ ስትጠቀሙ ገንዘብ ይሰጣችኋል ማለት ነው። አሁን እነዚህን ሶስት መንገዶች ስቴፕ ባይ ስቴፕ አሳያችኋለሁ። ወደ ቪዲዮ። መጀመሪያ ዌብሳይቱን እንከፍታለን። ሊንኩን ከስር ዲስክሪፕሽን ላይ አስቀምጥላችኋለሁ። በስልክ የምትጠቀሙ ከሆነ ደግሞ ክሮምን ብትጠቀሙ አሪፍ ነው። ከዛ ዴስክቶፕ ሳይት የሚለውን እናበራለን። አሁን የስልካችን ቨርዥን ወደ ፒሲ ይቀየራል ማለት ነው። ከዛ በፊት ግን እንድታደርጉ የምፈልገው ነገር ቢኖር ቪፒኤን አብርታችሁ ሎኬሽናችሁን ወደ ዩኤስኤ ታደርጉት። እኔ ከዚህ በፊት የከፈትኩት አካውንት ስላለ ሎጊን እለዋለሁ። ከዛ እንደምታዩት ዌብሳይቱ ይህንን ይመስላል። እዚች ጋር የዩቲዩብ አድሶችን ማግኘት ትችላላችሁ። ከዛ እነሱ ነክታችሁ ለ20 ሰከንድ ስለተመለከታችሁ ብቻ ብር ይከፍላችኋል ማለት ነው። ሁለተኛው ደግሞ ኤክስቴንሽን፣ ዌብሳይቱን መክፈት ሳይጠበቅባችሁ ብር የመሰሩበት ቀላሉ መንገድ ነው። እሱም እንደምታዩት እዚህ ጋር ኤክስቴንሽን የሚል አለ። እናም እሱን ስትነኩት ብራውዘር ያስመረጣችኋል። አሁን እዚህ ጋር እናንተ ብዙ ጊዜ የምትጠቀሙበትና በፒሲያችሁ ወይም በስልካችሁ ላይ ያለውን ብራውዘር መምረጥ ይኖርባችኋል። እኔ የምጠቀመው ክሮምን ስለሆነ እሱን መጥለታለሁ። እናም እንደምታዩት በዓለም ላይ ከ100,000 በላይ ተጠቃሚ ሰዎች አሉት። በዛ ላይ ደግሞ 4.4 ሬት የተሰጠው ዌብሳይት ነው። እናም ሳትጠራጠሩ እርግጠኛ ሆናችሁ መስራት ትችላላችሁ። ማለቴ አጭበርባሪ ምናምን እንዳይመስሏችሁ ለማለት ያህል ነው። ከዛ እዚህ ጋር አቱ ዴስክቶፕ የሚለውን ስትነኩት ዳውንሎድ ያደርግላችኋል። ከዛ ሲጨርስ ዌብሳይቱ ላይ ኮምፕሊት ብሎ ያሳያችኋል ማለት ነው። አሁን በማንኛውም ጊዜ ክሮማችሁን አብርታችሁ ዩቲዩብም ሆነ ጉግል ወይም የፈልጋችሁትን ነገር ከፍታችሁ ስትጠቀሙ ከስር እንደዚህ አይነት ባነሮችን ያመጣላችኋል። ከዛ ቁጥሮ ሲጨርስ ብራችሁን ይሰጣችኋል ማለት ነው። ቀላል ነው። ሶስተኛው መንገድ ደግሞ እዚህ ጋር እንደምታዩት በስልክ መጠቀም ከፈለጋችሁ አንድሮይድ የሚል አለ። ከዛ እሱ ስትነኩት አፕሊኬሽኑን ዳውንሎድ ያደርግላችኋል። ከዛ በዛ አፕሊኬሽን መጠቀም ስትጀምሩ ብር ይሰጣችኋል ማለት ነው። እኔ ግን በ3 ወር ውስጥ ይህንን ዌብሳይት ተጠቅሜ እንደምታዩ $98 ከ50 ሳንቲም ሰርቻለሁ። እናንተም አሁን ባሳያችሁ መንገድ ተጠቅማችሁ መስራት ትችላላችሁ። እና ደግሞ ባስቀመጥኩላችሁ ሊንክ ስትገቡ $1 ይሸልማችኋል። ከሁሉም ደስ የሚለው ነገር ቢኖር ግን ከ0.03 ሳንቲም ጀምሮ ብራችሁ ማውጣት ትችላላችሁ። ግን ላስጠነቀቃችሁ የምፈልገው ነገር ብዙ ብር ለመስራት ከፈልጋችሁ የቪፒኤን ሎኬሽናችሁን ወደ ዩኤስ ማድረግ። ሁለተኛው ዌብሳይት ደግሞ ለአጠቃቀም በጣም ቀላል ሲሆን እኔ ይህንን ዌብሳይት ተጠቅሜ በ3 ወር ውስጥ $1830 ሰርቻለሁ። አዎ $1830። የዌብሳይቱን ስም መጨረሻ ላይ ነግራችኋለሁ። ይህ ዌብሳይት የሚከፍላችሁ ከዩቲዩብም ሆነ ከቲክቶክ ላይ ያሉ ቪዲዮዎችን ሊንካቸውን ኮፒ በማድረግ እዚህ ዌብሳይት ላይ አስገብታችሁ ሾርትን ታደርጉታላችሁ። ከዛ ያሳጠራችሁትን ሊንክ በቴሌግራምም ሆነ በፌስቡክ ግሩፕ ላይ ትለጥፉታላችሁ። ከዛ እነዛ ሰዎች እናንተ የለጠፋችሁትን ሊንክ ተጭነው ቪዲዮን ሲመለከቱ በ1000 ቪው ብቻ $22 ይከፍላችኋል ማለት ነው። አረ 1000 ቪው በጣም ይከብዳል ለምትሉ ካላችሁ እኔ የተጠቀምኩበትን እበበሉት ማጂክ አሳያችኋለሁ።
ሁም መጀመሪያ ዩቲዩብ ላይ ተገቡና አሪቭ ያላችሁ ቪዲዮዎችን ትፈልጋላችሁ። ለምሳሌ የሚስተር ቢስትን እና የሌሎችን ቪዲዮዎች መምረጥ ትችላላችሁ። እንደኔ ግን ባለም ላይ ብዙ ጌታ የሚያገኙ ሚስተር ቢስት ስለሆነ የሱን ብትጠቀሙ አሪፍ ነው ብዬ መክራችኋለሁ። ሌላኛው ደግሞ ጌሚንግ ነው። በአለም ላይ በጣም ብዙ ጌታ ስለሚያገኝ እሱን መምረጥ ትችላላችሁ። ለምሳሌ እኔ በጂቲኤ ነበር ስሰራ የነበረው እና አብዛኞቹ ቪዲዮዎቻቸው ደግሞ ላይቭ ላይ ስለሚሆኑ በቀላሉ ሰዎችን ይሰውልኝ ነበር። ከዛ ሊንካቸውን ኮፒ አድርጌ ካሳጠርኩት በኋላ ፌስቡክ ላይ የጂቲኤ ግሩፕ ፈልጋለሁ። እንደምታዩዋቸው ፎሎወራቸው ራሱ በጣም ብዙ ነው። ከዛ አዛ ላይ የገባችሁ መለጠፍ ነው። በጣም ቀላል ነው። ግን ዲስክሪፕሽናችሁን በጣም አጓጊ ማድረግ አለባችሁ። እናም ብዙ ቦታ ላይ በለጠፋችሁ ቁጥር ተመልካቾቻችሁ እየጨመሩ ይሄዳሉ ማለት ነው። እንዴት ነው ጂኒየሶን ኩባቿ? እንደምታዩትም በአለም ላይ ከአምስት ሚሊዮን በላይ ተጠቃሚ ሰዎች አላችሁ። በቃ እናንተ ብቻ ያሳየዋችሁን ሲስተም ተጠቅማችሁ ብራችሁን እፈሱ ነው የምላችሁ። እና ይህን የመሰለ ቲፕ ሰጥቻችሁ ሰብስክራይብ ታደርጋላችሁ ብዬ አስባለሁ። ላይክ ማድረግ እንዳይረሳ። ግሮ ዊዝ ሚ። ቻው። ወይ አብረው የሊንኩን ስሙ እኮ ሳነግራቸው። እሺ፣ ሊንኩን ከስር ታገኙታላችሁ። ስሙ ግን shrinkme.io ይባላል። በቀጣይ ቪዲዮ ተመልሰን እንገናኛለን። አሁን አጥፋ።